ማንም ሰው ባያይሽም አንቺ ግን ለመስራት ዝግጁ ነሽ? ፈቃደኛ ነሽ? ማንም ሰው አይዞሽ በርቺ ጠንክሪ አለሁልሽ ባይልሽም አንቺ ግን ለመስራት ዝግጁ ነሽ? ማንም ሰው ባያጨበጭብልሽም ማንም ሰው ባይደግፍሽም ማንም ሰው ወይ ደከመች እኮ ብሎ ባያዝንልሽም አንቺ ግን ለመስራት ዝግጁ ነሽ? ማንም ሰው እየሰራ ባይሆንም እንኳን ማንም ሰው በተቀመጠበት ሰዓት እጁን አጣምሮ ቁጭ ባለበት ሰዓት በማይሰራበት ሰዓት በጨለማው ሰዓት አንቺ ግን ለመስራት ዝግጁ ነሽ? ፈቃደኛ ነሽ? ህልምሽን ለማሳካት መደረግ ያለበትን መስዋዕትነት ለመክፈል ዝግጁ ነሽ? ፈቃደኛ ከሆንሽ ብቻ ነው ህልምሽ ጋር መድረስ የምትችዩ። እነዚህን ነገሮች ለማድረግ ፈቃደኛ ስትሆኚ ብቻ ነው ህልምሽ ጋር መድረስ የምትችዩ። አየሽ፣ ሰው ሲያጨበጭብልሽ፣ ሰው ሲያይሽ፣ ሰው ደሞዝ ሲሰጥሽ ብቻ ከሆነ የምትሰሪው ግን የምትፈልጊበት ቦታ ግን አትደርሽማ፣ አትደርሽም። ለምን? መንገዱ ቀላል ስለማይሆን። ያንን ለማድረግ ግን ዝግጁ ከሆንሽ፣ ያንን ለማድረግ ግን ፈቃደኛ ከሆንሽ፣ ያንን ለመስራት ግን ፈቃደኛ ከሆንሽ፣ ራስሽ ላይ ለመስራት ዝግጁ ከሆንሽ አይደል፣ ለውጦችን ለማምጣት ለመቆፈር ውስጥሽን እንዴ የያዘኝ ነገር እኮ እኔ ውስጥ ነው እንጂ ውጭ አይደለም ያለው ብለሽ ከእለት ተእለት ራስሽ ላይ ለመስራት ፈቃደኛ ከሆንሽ ህልምሽን ለማሳካት የምትፈልጊበት ቦታ ለመድረስ እንግዲያውስ እኔ ላግዝሽ ፈቃደኛ ነኝ። እኔ ኮች ላረግሽ ዝግጁ ነኝ። ለምን? እኔ ኮች የማደርግበት አንድ ምክንያት ብቻ ነው ያለኝ፣ አንድ ምክንያት። እሱንም ባንቺ ስለምተማመን ነው፣ ባንቺ ብቃት ስለማመን ነው። ብቃቱ እንዳለሽ አውቃለሁ፣ ብቃቱ እንዳለሽ አምናለሁ። ውስጥሽ ያለውን ታላቅነት አውጥተሽ ማንጸባረቅ እንደምትች ባንቺ ስለምተማመን ብቻ ነው እኔ ኮች የማደርገው። ግን ያንን ብቃት አውጥተሽ ለማንጸባረቅ አንዳንድ ጊዜ እገዛ ያስፈልግሻል። አንዳንድ ጊዜ አይዞሽ በርቺ የሚልሽ ቤተሰብ ያልሆነ ጓደኛ ያልሆነ የማታውቂው ሰው ግን እንደ ጓደኛ የሚቀርብሽ ሰው ያስፈልግሻል። መንገዶቹን የሚያሳይሽ ሰው፣ የሚረዳሽ ሰው ያስፈልግሻል። ያንን ነገር ላደርግ ነው እኔ ብቅ ያልኩት አንቺ ጋር። ኮች የማደርግበት አንደኛው ምክንያት በአንቺ ስለምተማመን፣ አንቺን ግን ማገዝ የምችልበት መንገዱ ስላለኝ ነው። ስለዚህ ዝግጁ ከሆንሽ፣ በደንብ ከሆንሰች፣ እርግጠኛ ከሆንሽ ከዚህ በታች በሚገኘው ስልክ ቁጥር ደውለሽ ዛሬውኑ ቀጠሮሽን ያዥ። እኔ ኮች ላደርግሽ ዝግጁ ነኝ። አንቺ ዝግጁ ነሽ? ታዲያ ምን ትጠብቂያለሽ? ሌትስ ጎ።